የቶኪዮ ኦሎምፒክ አትሌቲክስ ውድድር ትላንትና እንደዚሁ ቀጠለው ተደርጎ ነበር። እኛን የሚመለከት አንድ ውድድር ነበር ተደረገው ትላንትና በወንዶች 1500 ሜትር የግማሽ ፍጻሜ ውድድር ተደርጎ ነበር። በዚህ ውድድር ላይ ሁለት ኢትዮጵያን አትሌቶች ተካፍለው ነበር። ነገር ግን ሁለቱም ኢትዮጵያን አትሌቶች ወደ ፍጻሜ ማለፍ ሳይችሉ ቀርተዋል። በመጀመሪያው ምድብ የተካፈለው ወይም በግማሽ ፍጻሜ ማጣሪያ ምድብ የምድብ አንድ ላይ የተካፈለው ታደሰ ለሚ ውድድሩን ሰባተኛ ሆኖ ነው ያጠናቀቀው። በምድብ ሁለት ላይ ደግሞ የተወዳደረው ሳሙኤል አባታ 11ኛ ሆኖ ነው ውድድሩን ያጠናቀቀውና ቢያንስ ከአንድ እስከ አምስት ውስጥ መግባት አለባቸው። ካልሆነም ደግሞ በሁለቱ ምድቦች ላይ ወይም ከሁለቱ ምድቦች የተሻለ ፈጣን ሰዓት ያላቸው ወይ ከአምስተኛ በታች ይወጡ ግን የተሻለ ፈጣን ሰዓት ያላቸው አምስት አትሌቶች መካከል መሆን ይጠበቅባቸዋል ወደ ፍጻሜው ለማለፍ። ነገር ግን አትሌቶቻችን ይህንን መስፈርት ማሟላት ሳይችሉ በመቅረታቸው ምክንያት ከሁለት ተከታታይ ኦሎምፒኮች በኋላ በወንዶች 1500 ሜትር ለፍጻሜ ሳንገኝ የቀረበበት ውጤት ተመዝግቧል። በ2012ቱ የለንደን ኦሎምፒክና በ2016ቱ የሪዮ ኦሎምፒክ ላይ አትሌቶቻችን ለፍጻሜ በዚህ ውድድር ላይ ለፍጻሜ መድረሳቸውን እንደዚሁ እናስተውሳለን። በተለይ ደግሞ በ2012ቱ የለንደን ኦሎምፒክ ላይ 6ኛ ደረጃንም ይዘው ጭምር ማጠናቀቅ የቻሉ አትሌቶች እንደነበሩንም እንደዚሁ እናስተውሳለን። ስለዚህ ቢያንስ ከአትሌቲክስ ውድድሮች መካከል ሜዳሊያ እንደማናገኝበት እርግጠኛ የምንሆንበት አንድ ውድድር አለ። ዛሬም እንደዚህ ውድድሮች ቀጥለው ይደረጋሉ። ረፋድ 4 ሰዓት ላይ በሴቶች የ20 ኪሎ ሜትር እርምጃ ውድድር የኋላ እየበለጠው ኢትዮጵያን ወክላ ትሳተፋለች። ብቸኛው አትሌት ነች በዚህ በእርምጃ ውድድር ላይ በሁለቱም ጾታዎች በወንዶቹም በሴቶቹም በኩል ኢትዮጵያን ወክላ የምትወዳደረው ይቺ አትሌት። ከዚህ ከኦሎምፒክም ደግሞ ባሻገር በተለያዩ የአትሌቲክስ ውድድሮች ላይ የዚህ የእርምጃ ውድድሮች ሲኖሩ ኢትዮጵያን በብቸኝነት ስትወክል እና ምናልባትም ደግሞ በአህጉር አቀፍ ደረጃ ላይ በቅርብ ዓመታት ውስጥ ጥሩ የሚባሉ ውጤትን ስታስመዘግብ የነበረች አትሌት እንደነበረች እናስታውሳለን። ሪዮ ኦሎምፒክ ላይ ተሳትፋ በዚህ በአረማመድ ስህተት ምክንያት ዲስኳሊፋይድ ተብለ ወይም ደግሞ ውድድሩን እንዳትቀጥል ተደርጋ እንደነበር እናስታውሳለን። ከዛ በኋላ ግን የዚህ የአረማመድ ቴክኒካ ላይ በደንብ እንደሰራች እና ቴክኒካ ላይ ብቻ ሳይሆን የአጠቃላይ የውድድር አቅሟንም ላይ በደንብ እስኪያድግ ድረስ እንደሰራች ማሳያ የሆነ ውጤቶችን ነው ከዛ በኋላ ማስመዝገብ የቻለችው። በተለይ ደግሞ በ2018ቱ የአፍሪካ አትሌቲክስ ሻምፒዮና ናይጄሪያ ሰባ ላይ ተደርጎ በነበረው የአትሌቲክስ ሻምፒዮና ላይ አንደኛ ወጣ ለኢትዮጵያ የወርቅ ሜዳሊያ ማምጣቷን እንደዚሁ እናስታውሳለን። ከዛ በኋላ ደግሞ 2019 ላይ በሞሮኮ ራባት ላይ ተደርጎ በነበረው የመላው አፍሪካ ጨዋታዎች ላይ እንደዚሁ ሶስተኛ በመውጣት የነሐስ ሜዳሊያ አግኝታ ነበረ እና አሁን ደግሞ በኦሎምፒክ መድረክ ምናልባት የተሻለ ውጤት ልታስመዘግብ የምትችልበት አጋጣሚ አለና ዛሬ ከሌሎች 57 ተወዳዳሪዎች ጋር ነው በዚህ ውድድር ላይ የምትሳተፈው። ምናልባት የውድድር ትንሽ ፈታኝ የሚያደርገው ነገር መራመድሽን ብቻ አይደለም የምታዩ በእያንዳንዱ የእንቅስቃሴሽ መንገድ ላይ ሁሉ በውድድር መስመሩ ላይ ሁሉ እንደዚሁ ዳኞች አሉ፣ ተቆጣጣሪዎች አሉ እና ምንም አይነት የአረማመድ ስህተት የምትሰሪ ከሆነ ቅጣት ሁሉ ይጠብቅሻል። ለተወሰነ ሰከንድ ያክል ከሌሎች ተወዳዳሪዎች እንድትዘገይ ይደረጋል። ተደጋጋሚ ደግሞ መሰል ጥፋቶችን የምትሰሪ ከሆነ ጭራሽ ከውድድሩ ሁሉ ልትሰናበች እንደምትሽ ነው እና ህጉ የሚያስቀምጠው በደንብ በጥንቃቄ ይህንን ነገር በማሳካት ለኢትዮጵያ ውጤት ታመጣለች ብለን ተስፋ እናደርጋለን። ከሰዓት 9 ሰዓት ላይ ደግሞ በ5000 ሜትር ወንዶች ፍጻሜ ይደረጋል። ሜልኬሳ መንገሻ ኢትዮጵያን በብቸኝነት የሚወክለው አትሌት ነው። በማጣሪያ ውድድር ላይ እንደዚሁ ኢትዮጵያን ወክለው የነበሩት ሁለት አትሌቶች ሳይሳካላቸው ቀርቶ ለአንደኛው ጌትነት ዋለ ነው፣ ሌላኛው ደግሞ ንብረት መለስ ነበርና እነዚህ ሁለት አትሌቶች ሳይሳካላቸው ቀርቷል። በብቸኝነት ወደዚህ ወደ ፍጻሜ ውድድር ያለፈው ሚልኬሳ መንገሻ ልምድ ካላቸውና የማሸነፍ ግምት ከተሰጣቸው አትሌቶች ጋር ይፎካከራል። ከሚልኬሳ ጋር የዓለም የ5000 ሜትር ክብረ ወሰን ባለቤቱ ጆሹዋ ቼፕቴጋይ እና ጃኮብ ኪፕሊሞ ከዩጋንዳ እንደዚሁ ይሳተፋሉ። ሌሎችም በደንብ ልምድ ያላቸው አትሌቶች ከተለያዩ ሀገራት የተውጣጡ ልምድ ያላቸው አትሌቶችም በዚህ ውድድር ላይ እንደሚሳተፉ ነው የሚጠበቀው። በተለይ ደግሞ ጆሹዋ ቼፕቴጋይ በ10000 ሜትር የተነጠቀውን ወርቅ በ5000 ሜትር ማካካስ ይፈልጋል። ሰለሞን ባረጋ በ10000 ሜትር አሸንፎት የወርቅ ሜዳሊያ ለኢትዮጵያ እንዳስገኘ ይታወቃልና ያንን ነገር ማሳካት ይፈልጋል። የዓለም ክብረ ወሰን ባለቤት የሆነው ያለ ምክንያት እንዳልሆነ ማሳየት ይፈልጋል። ጃኮብ ኪፕሊሞም የሀገሩም ልጅ እንደዚሁ እሱም ገና ወጣት ቢሆንም
በተለያዩ ዓለም አቀፍ መድረኮች ላይ እንደዚሁ ጥሩ የሚባል ተወዳዳሪ መሆኑን እንደዚሁ ያሳየ አትሌት ነው። በሴቶች 1500 ሜትር እንደዚሁ የፍጻሜ ውድድር ከ50 ደቂቃዎች በኋላ ይሄ የ5000 ሜትር ውድድር ከተጀመረ ከ50 ደቂቃዎች በኋላ 9 ሰዓት ከ50 ላይ ይጀምራል። ፍሬወይኒ ኃይሉ በዚህ ውድድር ላይ ኢትዮጵያን በብቸኝነት የምትወክል አትሌት ነች። ስቲፋናሰን፣ ፌዝ ኪፔጎ እና ላውራ ሙይር ከኔዘርላንድስ፣ ኬንያ እና ብሪታንያ እንደዚሁ በዚህ ውድድር ላይ ጥሩ ተፎካካሪ ሆናሉ፣ ያሸንፋሉ ተብሎ የሚጠበቁና ግምት የተሰጣቸው አትሌቶች ናቸው። በተለይ ደግሞ ስቲፋናሰን የ5000 ሜትር የሴቶች የወርቅ ሜዳሊያን አሸንፋ እንደነበር እናስታውሳለን። አሁን ለሁለተኛ የወርቅ ሜዳሊያ ነው የምትወዳደረው። ከዚህ በኋላ ደግሞ በ10000 ሜትር ሴቶችም እንደዚሁ እንደምትወዳደር አሳውቃለች እና ምናልባት ዛሬ የምታሸንፍ ከሆነ ለዛ ለሶስተኛው ውድድር እንደዚሁ እንደ ጥሩ መነሳሻ ይሆናታል። በጣም ጥሩ የሚባል በጣም አስደናቂ የሚባል የኦሎምፒክ ጊዜ ነው ያሳለፈች የምትገኘው ቶኪዮ። እቺ ትውልድ ኢትዮጵያዊት ለነገር ግን በዜግነት ኔዘርላንድ አይቶና ለኔዘርላንድ የምትሮጦ ስቲፋናሰን በ1500 ሜትር ማጣሪያ ላይ በተለይ በመጨረሻው ዙር ላይ ወድቃ ተነስታ እንደዚሁ ማጣሪያውን አሸንፋ እንደነበር እናስታውሳለን። ዛሬ ላይስ የወርቅ ሜዳሊያውን ታሸንፋለች ወይ የሚለው ነገር ነው እየተጠበቀ የሚገኘው። በቅርብ ዓመታት በተለይ በዚህ በ1500 ሜትር ላይ ጥሩ የሚባል ተፎካካሪ ከሆኑ አትሌቶች መካከል በግንባር ቀደምትነት የምትጠቀስ ነች። የዓለም ክብረ ወሰን ባለቤቷ ገንዘቤ ዲባባ ጋርም እንደዚሁ በተደጋጋሚ በተለያዩ ውድድሮች ላይ በዳይመንድ ሊግ ውድድሮች ላይ እና በሌሎች ውድድሮች ላይ ሲገናኙ ጥሩ የሚባል ፉክክርን ሲያሳዩ ነበር እና ዛሬስ በኦሎምፒክ መድረክ ላይ ስቲፋናሰን ምን አይነት ውጤት ታስመዘግባለች? የኛዋስ አትሌት ፍሬወይኒ ኃይሉ ምን አይነት ውጤት ይኖራታል የሚለው ነገር እንደዚሁ የሚጠበቅ ነው። ፌዝ ኪፔጎን እና ላውራ ሙየርም በዚህ ውድድር ላይ ሌሎች እንደዚሁ ግምት የተሰጣቸው አትሌቶች ናቸው። ወደ ባህር ማዶ ጉዳዮቻችን ስናልፍ ቅድም ስታነሽ የነበረው ትልቁ ጉዳይ አለ። በተለይ የዚህ የሊዮኔል ሜሲ ጉዳይ፣ ሊዮኔል ሜሲ ከ21 ዓመታት ቆይታ በኋላ ከባርሴሎና እንደሚለቅ ትናንትና ምሽት ክለቡ ራሱ አረጋግጧል። ወዶ አይደለም ክለቡ ይህንን ያደረገው፣ እንደውም ለሊዮኔል ሜሲ የነገሩት ተጫዋቹ ውል ለመፈረም ወደ ባርሴሎና አመራሮች ዘንድ ባመራበት ወቅት ነው። የክለቡ ፕሬዚዳንት ዋን ላፖርታ ይቅርታ አንተን ውል ማስፈረም ብንፈልግም አንችልም የሚል ነገር ነው የነገሩት። ና እርግጥ ደንግጧል ሜሲ። ኋላ ላይ ግን ምክንያታቸውን ሲሰማ ና የላፖርታን ግልጽነት ሲመለከት አመስግኗቸው ነው የወጣው ነው የተባለው። ምናልባት 21 ዓመታት ብዙ ናቸው። በእርግጥ ከዛ በላይም ከክለብ ጋር የቆዩ ተጫዋቾች አሉ፣ እንደነ ፓውሎ ማልዲኒ ያሉ ተጫዋቾችን ማንሳት እንችላለን። ግን የሊዮኔል ሜሲ ና የባርሴሎና ትስስር ግን በጣም የተለየ ከመሆኑ አንጻር ይህ ነገር አስደንጋጭ ሆኗል። በተለይ ሊዮኔል ሜሲ በባርሴሎና ቤት የእግር ኳስ ተጫዋችነት ዘመኑ ሲጀምር ባርሴሎና ለሊዮኔል ሜሲ ያደረገለት ነገር ሲታሰብ፣ ወደ ኋለኞቹ ዓመታት ደግሞ ያንን ውለታውን ደግሞ ለመክፈል ሊዮኔል ሜሲ ለባርሴሎና የሆነለትን ነገር ደግሞ ስታሰብ የሁለቱ መለየት 82-22 ላይ አድማጮቻችን እያሉት እንዳሉት ሁሉ በጣም አስደንጋጭ ነው የሚመስለው። ብዙዎች ያልጠበቁት ነበር። በእርግጥ ከቅርብ ዓመታት ወዲህ በባርሴሎና አመራሮች መካከልና በዚህ አርጀንቲናዊ ድንቅ ተጫዋች መካከል የተወሰነ ክፍተት ሲፈጠር ና አለመግባባት ተፈጥሮ እንደውም የተጠናቀቀ ውድድር ዓመት ከመጀመሩ አስቀድሞ ሊዮኔል ሜሲ ከባርሴሎና መልቀቅ እንደሚፈልግ በይፋ ሲናገር እንደነበረም እናስታውሳለን። የአሁኑ ግን የተለየ ነው። ባርሴሎና ና ሊዮኔል ሜሲ አብረው የማይቀጥሉበት ምክንያት የተለየ ነው ማለት ይቻላል። የላሊጋው አስተዳደር በተጫዋች ምዝገባ ላይ ያወጣው ሕግ ባርሴሎና ሊዮኔል ሜሲ እንዲያስፈርም አድርጎታል። ይህ የፋይናንስ ሕግ ምንድን ነው የሚለውን ነገር ስንመለከት መጀመሪያ ባርሴሎና በጣም ከፍተኛ እዳ ውስጥ ያለ አይነት ቡድን እንደሆነ እንመለከታለን። ከ1 ቢሊዮን ዩሮ በላይ እዳ ያለበት በኮቪድ ምክንያት ደግሞ ገቢው ክፉኛ የቀነሰበት ክለብ ነው። ምናልባትም በመቶ ሚሊዮኖች የሚቆጠር ዩሮ ነው የከሰረው በዚህ በኮቪድ 19 ምክንያት ና እንዲያውም በጣም ከፍተኛ ወጪ ላለበት ለተጫዋቾች ደሞዝ በጣም ከፍተኛ ገንዘብ ለሚከፍል ምናልባትም የዓለማችን ከፍተኛው የተጫዋቾች ደሞዝ ከፋይ ለሆነ ክለብ ገቢውን በተወሰነ ደረጃ ማጣቱ በራሱ ብዙ ነገሩን ነው የሚያቃውስበት፣ በጣም ብዙ ነገሩን የሚያዛባበት። ከፍተኛ ደሞዝ የሚከፈላቸው ተጫዋቾች አሉ። ከነዚህ ደግሞ መካከል ዋነኛው ሊዮኔል ሜሲ ነው። ሊዮኔል ሜሲ እንደ አንዳንድ መረጃዎች ከሆነ ከ1.3 እስከ 1.8 ሚሊዮን ዩሮ ድረስ በሳምንት ይከፈሏል ነው እየተባለ የሚገኘው። ከዛ ውጭ ደግሞ አሁን ላይ ካሉት ተጫዋቾች መካከል ደግሞ አንቷን ግሬዝማን በሳምንት ከ880 ዩሮ በላይ ነው እንደሚከፈለው የሚነገረው እና እነዚህ ሁለት ተጫዋቾች ብቻቸውን በሳምንት ከ2 ሚሊዮን ዩሮ በላይ ነው
ከክለቡ ካዝና የሚወስዱት ማለት ነው በደሞዝ መልክ። ሌሎች ተጫዋቾችም አሉ እጅግ በጣም ብዙ ገንዘብ የሚከፈላቸው ሳምንታዊ ደሞዛቸውና ባርሴሎና ካጠቃላይ አመታዊ ገቢው ከአንድ ሶስተኛ በላይውን ለተጫዋቾች ደሞዝ ነው የሚከፍለው። ከዚህ መካከል ደግሞ ሌሎችም እንደዚሁ የሚኖሩባቸው ወጪዎች አሉ። ከዚህ ከደሞዝ ባሻገር በጥቅማ ጥቅምና በሌሎች መልኮችም እንደዚህ የሚከፍለው ገንዘብ አለ። ሌሎች ራሱ ዘው ክለብ ውስጥም የሚገኙ ሌሎች አስተዳደራዊ ወጪዎችም ይኖራሉና እነዚህ ሁሉ ወጪዎች ተደማምረው ባርሴሎናን ከ1 ቢሊዮን ዩሮ በላይ እዳ ውስጥ ዘፍቀውታል። የላሊጋ አስተዳደር ደግሞ ለእያንዳንዱ ክለብ የጠቅላላ ደሞዝ ገደብ አስቀምጧል። ለባርሴሎና ደግሞ ያስቀመጠው የዘንድሮ የጠቅላላ ደሞዝ ገደብ 160 ሚሊዮን ዩሮ ነው። አምና 382 ሚሊዮን ዩሮ ነበር እንደ ገደብ አድርጎ አስቀምጦለት የነበረው። ነገር ግን ያንን ማሳካት ባለመቻሉ እንደውም ጭራሽ ቀንሶበታል ወደ 160 ሚሊዮን ዩሮ። ማለትም በ2021-22 የውድድር ዘመን ላይ ባርሴሎና በሙሉ የውድድር አመቱ ለተጫዋቾቹ በደሞዝ መልክ መክፈል የሚችለው ከፍተኛው የገንዘብ መጠን 160 ሚሊዮን ዩሮ ነው። አለበለዚያ ያንን ማድረግ የማይችል ከሆነ ወይም እንደዛ እንደሚከፍል ማረጋገጫ የማይሰጥ ከሆነ አዲስ ይሄ ተጨማሪ ውል ማስፈረም አይችልም። ነባር ተጫዋቾቹንም እንደዚህ ውል ማስፈረም አይችልም። ሊዮኔል ሜሲ ኦሬዲ ከባርሴሎና ጋር ያለው ውል ተጠናቆ እንደ አዲስ ስለሆነ ውል የሚፈረመው እንደ አዲስ ተጫዋች ነው የሚታየው። እንደ አዲስ ውል ነው ሊዮኔል ሜሲና ባርሴሎና ይፈራረሙታል ተብሎ ሲጠበቅ የነበረው ውል የሚታየው። ከዛ በተጨማሪም ደግሞ አዳዲስ ተጫዋቾችን ላምጣ ቢልክ አሁን ነሰርጆ አጉዌሮ እና ሜምፊስ ዴፓይ እንዳደረጉ አዳዲስ ተጫዋቾችን ለማምጣት ቢሞክርም እነዚህን ውሎች እንደዚህ ማጸደቅ አይችልም በላሊጋው አስተዳደርና ባርሴሎና ይሄኛው አዲስ የውድድር አመት ከመጀመሩ አስቀድሞ ብዙ ጥረቶችን እያደረገ ነው የሚገኘው ገንዘቡን ለመቀነስ ከ382 ሚሊዮን ዩሮ ወደ 160 ሚሊዮን ዩሮ ለመቀነስ ወደ ኦልሞስት ወደ 222 ሚሊዮን ዩሮ አካባቢ ነው የሚቀነሰውና ያንን ቅናሽ ለማድረግ ግን እስካሁን ድረስ አልቻለም ማለት ይችላል። አንቷን ግሬዝማንን መልቀቅ ይፈልግ ነበር። እንደውም በሳልኒ ግዝ ከአትሌቲኮ ማድሪድ ጋር ይቀያየራሉ እየተባለ ነበር። እንደነ ማንቸስተር ዩናይትድ ያሉ ክለቦችም ደግሞ የዚህ ተጫዋች ፈላጊ ናቸው መባላቸውን ተከትሎና ይህንን ተጫዋች ለመሸጥ ፈቃደኛ ስለመሆኑ ሲናገር ነበር። ምናልባትም በባርሴሎና ቤት ውስጥ በጣም ብዙ መሰበራረቅ አመጣ ተብሎ የሚታሰበው የፊሊፔ ኮቲኒ የዝውውርም እስካሁን ድረስ አልተፈታም። ተጫዋቹም ከባርሴሎና መልቀቅ አልቻለም እስካሁን ድረስ። ቢያንስ በውሰት እንኳን የሚወስደው ክለብ እስካሁን ድረስ አልተገኘም። ብራዚላዊም እዛው በባርሴሎና ቤት እንደሚቆይ ነው የተነገረው። እርሱም ቀላል የሚባል ደሞዝ አይደለም በሳምንት የሚከፈለው እና ለተጫዋች ዝውውርና እንደዚሁ ለሌሎች ጉዳዮች ከተጫዋቾች ጋር በተያያዘ የሚያወጣው ወጪ ከፍተኛ ከመሆኑ አንጻር ሊዮኔል ሜሲን አዲሱን ለማስፈረም ይሄን ያክል ገንዘብ ክሊር ማድረግ አልቻለም። ከዚህ ለደሞዝ መክፈል ከሚገባው ገንዘብ ላይ ይሄን ያክል ገንዘብ መቀነስ ባለመቻሉ ምክንያት ነው ያንን ያደረገው። እንደውም ጭራሽ ለአዲስ ላስፈረማቸው ተጫዋቾች በነፃ ዝውውርም ቢሆን እንደገና ደግሞ ጥቂት ገንዘብ ከፍሎ ያመጣቸው ተጫዋቾች ቢኖሩ ለነዚህ አዲስ ላመጣቸው ደግሞ ተጫዋቾች በአመት እስከ 50 ሚሊዮን ዩሮ ድረስ ነው የሚከፍለው እና እንዲህ ደግሞ ሌላ ተጨማሪ እዳ ሆኖ በተለይ ላሊጋው አስተዳደርም ይህንን ጉዳይ እንደዚሁ በቀላሉ የሚያልፈው አይነት አይደለም። ሌላው ደግሞ ያወጣው ህግ የላሊጋው አስተዳደር ክለቦች ከገቢያቸው ላይ ለደሞዝና ለዝውውር ከ70% በላይ ማውጣት እንደማይችሉም እንደዚሁ አስቀምጧል። ለተጫዋች ደሞዝና አጠቃላይ ደግሞ አዳዲስ ተጫዋቾችን ደግሞ ለመግዛት ለሚደረግ የዝውውር ወጪ ከ70% በላይ ገንዘብ ማውጣት እንደማይችሉ እንደዚሁ ህግ አውጥቷል። ከተጫዋች ሽያጭ ላይ ደግሞ ከሚያገኙት ገንዘብ ክለቦች ከተጫዋች ሽያጭ ላይ ከሚያገኙት ገንዘብ ከ1/4 በላይ ለአዳዲስ ተጫዋቾች ውል ማውጣት አይችሉም። ወጪን ለመቀነስ ጥረት ያደረገው ባርሴሎና ግን አንዱንም ህግ ማሳካት አልቻለም። ከተጫዋቾች ዝውውር ላይ ከሚያገኙት ገንዘብ 1/4 ብቻ ነው ለአዲስ ተጫዋቾች ውል ማውጣት የሚችሉት የሚለውን ነገር ማሳካት አልቻለም። ከዚያ በተጨማሪም ደግሞ ከአመታዊ በጀታቸው ላይ ከ70% በላይ ለደሞዝና ለዝውውር ወጪዎች እንደዚሁ ማውጣት አይችሉም የሚባለውንም ነገር ማሳካት አልቻለም። በዛ ላይ ከፍተኛ እዳ ላይ ነው ያለው። ያንንም እዳ መክፈል ይጠበቅበታል። ከዛ ውጭ ደግሞ 160 ሚሊዮን ዩሮ ነው ከፍተኛ ደሞዝ መክፈል የሚችለውንም የሚለውንም ደግሞ ገደብ እንደዚሁ ማሟላት አልቻለም እና ይህ ደግሞ የሃቪየር ቴባስን አስተዳደር የሚያስደስት ነገር አይደለም። ስለዚህ ለሁሉም ክለቦች ያወጡትን ህግ መተግበር ይፈልጋሉ። ያው ባርሴሎና ስለሆነ የተለየ ፕሪቪሌጅ አይሰጠውም ወይም ደግሞ የተለየ ጥቅም አይሰጠውም ሊዮኔል ሜሲን ስፈርም ነውና በሚል የተለየ ጥቅም አይሰጠውም የሚል ነገርን ማሳለፋቸውን ተከትሎ የባርሴሎና ፕሬዚዳንት ዋላ ፖርታ በጣም ብዙ ጥረት ቢያደርጉም ሊዮኔል ሜሲን ማስፈረም እንችሉ ትላንትና ምሽት ነግረውታል። ይህንን ተከትሎ በጣም በርካታ የሚባሉ የባርሴሎና ደጋፊዎች በመላው ዓለም የሚገኙ የባርሴሎና ደጋፊዎች የቀድሞ ተጫዋቾች
መዘው ባርሴሎና ከተማ ውስጥም የሚገኙ የባርሴሎና ደጋፊዎች ተቃውሟቸውን እያሰሙ ነው የሚገኙት። ምናልባትም ደግሞ በይህ ተቃውሞ አሁንም እንደዚሁ ተጠናክሮ ይቀጥላል ነው እየተባለ የሚገኘው። ምክንያቱም ቅድም ስናነሳ እንደነበረው ሊዮኔል ሜሲ በቁጥሮችም ከቁጥር ውጪ ባሉ እንደዚሁ በሚታዩ ነገሮችም ጭምር ምናልባት በባርሴሎና ታሪክ ምርጡ ተጫዋች ነው ብንል ማጋነን የሚሆንም አይደለም። በአሁን ላይም ደግሞ ዓለም ላይ ከሚገኙ እና ምናልባትም ደግሞ በእግር ኳስ ታሪክ ከታዩ ምርጥ ከሚባሉ ተጫዋቾች መካከል አንዱ ከመሆኑ አንጻር ይህም ደግሞ ለባርሴሎና ባደረገው ነገር በተረጋጋሚ ስለተረጋገጠና ባርሴሎና እንደዚህ አይነት ችግር ውስጥ ሆኖ እንደ ሊዮኔል ሜሲ ያለ ብቻውን ክለብን ከነ ችግሮቹ መሸከም የሚችል አይነት ተጫዋችን ማጣት ደግሞ ስለሚጎዳቸውም ጭምር ነው ተቃውሟቸውን እያሰሙ የሚገኙት። በተለይ ደግሞ የባርሴሎና ደጋፊዎች እዛው ባርሴሎና ከተማ ውስጥ የሚገኙ የባርሴሎና ደጋፊዎች ምሽቱን ካምፕ ኖ ስቴዲየምን ከበው ነው ተቃውሟቸውን ሲያሰሙ የነበረው እና ተማጽናቸውንም እንደዚሁ ሲያሰሙ የነበረው። ሊዮኔል ሜሲ ከክለባቸው እንዳይለቅ የሚማጸኑ ደጋፊዎች ቀላል የሚባሉ አልነበሩም። ትላንትና ምሽት በተለያዩ መገናኛ ብዙሀን ምስሎቻቸውና ፎቶቻቸውና ቪዲዮቻቸውን ስንመለከት የነበሩ ደጋፊዎች ቁጥራቸው ብዙ ነው እና ሌሎችም እዛው ባርሴሎና ውስጥ የሚገኙ የባርሴሎና ክለብ አባላት ተጫዋቾችም እንደ ፔድሪ ያሉ ተጫዋቾችም ይህ ነገር አስደንግጧቸዋል። ሊዮኔል ሜሲን ተከትለው ወደ ባርሴሎና ያመሩት እና በዚህ ክረምት የዝውውር መስኮት በነጻ ለባርሴሎና የፈረሙት ሜምፊስ ዴፓይ እና ሰርጆ አጉዌሮም ከፍተኛ ድንጋጤ እንደተፈጠረባቸው ነው እየተነገረ የሚገኘው። በተለይ ደግሞ የሀገሩ ልጅ ሰርጆ አጉዌሮ ከፍተኛ ድንጋጤ ፈጥሮበታል እና ከዚህ በኋላ ባርሴሎና ቤት ውስጥ ምን ልሰራ ቆያለሁ የሚል ነገርን እንዲጠይቅ ነው እያደረገው ነው የሚባለው። ምክንያቱም ልክ የባርሴሎና ተጫዋች መሆኑ በይፋ በተነገረበት ጋዜጣዊ መግለጫ ላይ ከሊዮኔል ሜሲ ጋር መጫወትን ፈልጌ ሊዮኔል ሜሲ አሳምኖኝ ነው የመጣሁት የሚል ነገርን ሲያነሳ ነበር እና እንደዛ ካለ ከጥቂት ሳምንታት በኋላ ሊዮኔል ሜሲ ከክለቡ ጋር እንደማይቀጥል ሲታወቅ ልክ እንዴት ነው አንቺ አንድን ሰው ብለሽ እዛ ሰው ጋር ከሄድሽ በኋላ ያ ሰው የለም ስት በሚፈጠርብሽ አይነት ስሜት አለ አይደል? ያን አይነት ስሜት ነው ሰርጆ አጉዌሮ ዘንድ የተፈጠረው። ሜምፊስ ዴፓይም ጋር ተመሳሳይ ነገር ነው እየታየ የሚገኘው እና ምናልባት በቀጣይ ቀናት እነዚህ ሁለት ተጫዋቾች ምን አይነት ውሳኔ ይወስናሉ የሚለው ነገር የሚጠበቅ ነው። የሚያሳዝነው ነገር ግን ምህረት ባርሴሎና ካለበት ከፍተኛ የሆነ የገንዘብ ወጪ አንጻር ምንም እንኳን እነዚህን ተጫዋቾች የግሉ ቢያደርገው ወይም ደግሞ በውል ቢያስራቸውም የስፔን ላሊጋ የውድድር ጊዜ ሲጀመር ወይም ደግሞ ከመጀመሩ አስቀድሞ ተጫዋቾችን ሲያስመዘግብ እነዚህን ሁለት ተጫዋቾች ማስመዝገብ አይችልም። ያው ውላቸው በውል አስሯቸዋል፣ ግን የላሊጋው አስተዳደር ያስቀምጣቸውን ህጎች ባርሴሎና ባለመጠበቁ ምክንያት አዳዲስ ተጫዋቾችንም እንደዚሁ አይመዘግብለትም። ባርሴሎናም ደግሞ ይህንን ውሳኔ ተከትሎ በተለይም ደግሞ ሊዮኔል ሜሲን ማስፈረም አለመቻሉን ተከትሎና እንደነ ሜምፊስ ዴፓይ ያሉ እንደነ ሰርጆ አጉዌሮ ያሉ ደግሞ አዳዲስ ተጫዋቾችን በላሊጋው ላይ ማሳተፍ አለመቻሉን ተከትሎ የላሊጋው አስተዳደር ላይ ጣቱን መቀሰር ጀምሯል። ምክንያቱም የላሊጋው አስተዳደር በቅርቡ ክለቦችን ለመደገፍ ሲል ሲቪሲ ከተሰኘ የአሜሪካ የገንዘብ ተቋም ጋር የ2.7 ቢሊዮን ዩሮ የገንዘብ ድጋፍ ስምምነት ማድረጉ እንደዚሁ ይታወሳል። ይሄ የገንዘብ ስምምነት ለክለቦች በቀጥታ የሚሰጥ አይነት ነው። ባርሴሎና ከዚህ ገንዘብ ላይ 10% ማለትም እስከ 2.7 ሚሊዮን ዩሮ ድረስ እንደሚያገኝ ነው እየተነገረ የሚገኘው። ግን የዚህ የገንዘቡ ምንጭ እና አጠቃላይ ደግሞ የላሊጋ አስተዳደር ከዚህ ሲቪሲ ከተሰኘ የአሜሪካው ኩባንያ ጋር የተስማማው ስምምነት ጤናማ አይደለም በሚል የሪያል ማድሪዱ ፕሬዚዳንት ፍሎረንቲኖ ፔሬዝ አስቀድሞ ተቃውሟቸውን አሰምቷል። አሁን ደግሞ ላፖርታ ይህን ተቃውሟቸውን ተቀላቅሏቸዋል። ምክንያቱም የላሊጋ አስተዳደር ይህንን ገንዘብ ከዚህ የአሜሪካ የገንዘብ ተቋም ሲቀበል ለቀጣይ 50 ዓመታት የላሊጋው አጠቃላይ ወይም ደግሞ የላሊጋው ወይም የስፔን የሊግ እግር ኳስ በቴሌቪዥን ታይቶ ከሚያስገኘው ገቢ ላይ 11% አካባቢውን ይህ የቴሌቪዥን ተቋም እንዲወስደው ተስማምቶ ነው። ምናልባትም ደግሞ ይህ አጠቃላይ የዚህ የፋይናንስ ተቋም የሚወስደው ገንዘብ ለላሊጋው አስተዳደር ከሰጠው ገንዘብ በብዙ እጥፍ የሚበልጥ ነው እየተባለም ነው የሚገኘው እና ለዚህን ያክል ረጅም ጊዜ ገንዘባችንን የሚያሳጣንን አይነት ውል ውስጥ የገባው የላሊጋ አስተዳደር እኛን በእንደዚህ አይነት ህግ ሊያስረን አይገባም በሚል ነው ዋን ላፖርታ ተቃውሟቸውን እያሰሙ የሚገኙት። ፍሎረንቲኖ ፔሬስ አስቀድሞ የዚህ የሱፐር ሊግ ሀሳብን ያመጡትም ከእንደዚህ አይነት ህጎች ራሳቸውን ለማላቀቅና ክለቦች ራሳቸው የሚያዙበት ራሳቸው ገቢና ወጫቸውን የሚቆጣጠሩበት የእግር ኳስ ውድድር ለመመስረት ማሰባቸውን ተከትሎ ነው የሚል ነገር ነው እየተነሳ የሚገኘው። ባርሴሎና የዚህ ሀሳብ ደጋፊ እንደሆነ ይታወቃል። የጣሊያኑ ክለብ ዩቬንቱስም የዚህ ሀሳብ ደጋፊ ሆኖ ነው እየቀጠለ የሚገኘው እና አሁን ፍሎረንቲኖ ፔሬዝ የሱፐር ሊግን ሀሳብ ያመጡበት ምክንያት ምን እንደሆነ ግልጽ ሆኗል የሚል ነገር ነው እየተነሳ የሚገኘው። ባርሴሎናና ሊዮኔል ሜሲ ምንና ምን ነበሩ የሚለውን ነገር ጥቂት እናንሳ። ያው ቅድም ስናነሳ እንደነበረው
በሜሲ የልጅነት አመታት ላይ ባርሴሎና የተጫዋች የእድገት ችግር እንደነበረበት ወይም ደግሞ እድገት መዛባት እንደነበረበት እናስተውላለን። ይህንን ህክምናውን በጣም ከፍተኛ ወጪ የሚያስፈልገው ህክምና ባርሴሎና ሙሉ ለሙሉ ከሸፈነለት በኋላ ነው ለራሱ እንዲጫወትለት ማድረግ ችሎ የነበረው። የኩል መጠቃቀም ወይም ደግሞ ይሄ የሙቹዋሊዝም ተከክለኛ ማሳያዎች ናቸው ማለት እንችላለን። ሊዮኔል ሜሲና ባርሴሎና ከህዳር 2000 እንደ አውሮፓውያን አቆጣጠር ከህዳር 2000 ጀምሮ የሁለቱ አካላት ጉዞ በክለብ እግር ኳስ ስኬታማ ነው ማለት ይቻላል። አሁን ላይ የነ ማርኮ አሴንሲዮ ወኪል የሆነው ሆራሲዮ ጋጊዮሊና ሆሴ ማሪያ ሚንጉዌላ እንደዚሁም ደግሞ የኦክቶ የባርሴሎና ስፖርቲንግ ዳይሬክተር ካርሌስ ሬክሳች በተገኙበት ባርሴሎና ውስጥ ነበር። ይሄ ናፕኪን ላይ ነበር የሊዮኔል ሜሲ አባት በተገኙበት ውል የተፈራረሙት እነዚህ ሁለት አካላትና 2003 ላይ ነው በዋንኛነት ሊዮኔል ሜሲ በቋሚነት የባርሴሎና ተጫዋች መሆኑ ወይም ደግሞ የባርሴሎና ንብረት መሆኑ የታወቀበት ስምምነት የተፈረመው። የመጀመሪያ የህክምና ወጪውን የዚህ የእድገቱን የሚያግዝ ህክምና ወጪውንም እንደዚሁ ባርሴሎና 1000 ዩሮ ከፍሎ ነው ያሳከመው። ከዛ በኋላም በጣም ከፍተኛ ገንዘብ ከከፈለ በኋላ ሊዮኔል ሜሲ እስከ 25 ሴንቲሜትር ድረስ በቁመት እንደጨመረ ነው እየተነገረ የሚገኘው። አሁን ላይ ቁመቱ 1.69 ነው። ያው እሱም በህክምና ታግዞ እንጂ ሊዮኔል ሜሲ ምናልባት አሁን ላይ ከ1.45ም ያጠረ ቁመት ነበር ሊኖረው ይችል የነበረው። ግን ባርሴሎና ይህንን ውለታ ውሎለታል። እስከ አሁን ድረስ በባርሴሎና ቤት በነበረው አጠቃላይ ቆይታ 778 ጨዋታዎችን አድርጎ 672 ጎሎችን ሲያስቆጥር 305 ጎል የሆኑ ኳሶችን እንደዚሁ ለቡድን ጓደኞቹ ማቀበል ችሏል። ያለፉት ጥቂት አመታትም ደግሞ በባርሴሎና ቤት ውስጥ ባምበልነት ያገለገለ ተጫዋች ነው። በባርሴሎና ታሪክ ብዙ ጨዋታዎች ላይ መሰለፍ የቻለው ተጫዋች ሊዮኔል ሜሲ ነው። በእያንዳንዱ ጨዋታ ላይ የሆነ ነገር ፈጥሮ ይወጣል። ባርሴሎና በሚያሸንፍባቸው ጨዋታዎች ላይ የሊዮኔል ሜሲ አስተዋጽኦ እንዳለ እርግጠኛ ነው የምትሆኝ። ያው ሚዲያውስ ካለ የሆነ አስተዋጽኦ አበርክቶ የሚወጣ አይነት ተጫዋች ነውና እንደዚህ አይነቱ ምስቅልቅል ውስጥ ያለው ባርሴሎና በሊዮኔል ሜሲ ጥበበኛ እግሮች የተሸፈነ ችግሩ ከዚህ በኋላ በማን ይሸፈናል? ከዚህ በኋላ ሲባርሴሎና ውጤታማ ጉዞ ይቀጥላሉ? ምክንያቱም እንደ አትሌቲኮ ማድሪድ ያሉ ቡድኖች አሉ እዚ ሊግ ውስጥ። ያው እዛው ሊጉን የምናስብ ከሆነ አምና ሻምፒዮን የነበረ ቡድን እንደነበር እናስታውሳለን። ሪያል ማድሪድም እንደዚሁ በአዲሱ አሰልጣኝ ካርሎ አንቸሎቲ ስር ምን አይነት የውድድር ጊዜን ያሳልፋል የሚለው ገና መልስ የሚሻው ጥያቄ ነው። ምናልባትም ደግሞ በጥቂት ተስፋ እየታየበት ነው የሚገኘው። ምክንያቱም ኤደን ሃዛርድ ያሉ ተጫዋቾች የቀደመ ብቃታቸው ላይ ለመገኘት ብዙ ጥረት እያደረጉ ነው የሚገኙትና ባርሴሎና ሊዮኔል ሜሲን የራሱ ሲያደርጎ ወደ ነበረበት አዘቅት ውስጥ ሊገባ ነው ወይ? ያን ጊዜ ሊዮኔል ሜሲ ለባርሴሎና በፈረመበት ወቅት ባርሴሎና ለስድስት ተከታታይ አመታት ያለምንም ዋንጫ የተጓዘባቸው ጊዜያት ነበሩና እንዲያ ነገር ይደገም ይሆን ወይ ከዚህ በኋላ በሚኖሩ አመታት ላይ የሚለው ነገር ኮዲሁ የባርሴሎና ደጋፊዎችን እያሳጋቸው ነው የሚገኘው። ፔድሪ ለምን እንደዚህ ያደረከኝ ሲል በማህበራዊ ገጹ ላይ በተለያዩ ማህበራዊ ገጽ አማራጮቹ ላይ ለሊዮኔል ሜሲ መልቀቅ እንዳስደነገጠው የሚያሳይ አይነት አስተያየትን እንደዚሁ ሰጥቷል። ሰርጆ አጉሮም ቀደም ስናነሳ እንደነበረው በጣም ያልተጠበቀ አይነት ድንጋጤ ውስጥ ነው የገባው። የፈረንሳይ ሊግ ዛሬ ይጀምራል። ምናልባትም ደግሞ በአውሮፓ ከሚገኙ ትልልቅ አምስት ሊጎች መካከል በመጀመር ቀዳሚው ነው የሚሆነው። ዛሬ ምሽት 4 ሰዓት ላይ ሞናኮና ኖንት በሚያደርጉት ጨዋታ ይጀምራል። ነገ ሊጉ ሲቀጥል ሊዮ ከብሬስቷ እንደዚሁም ደግሞ ትሮዋ ከአዲስ አዳጊው ትሮዋ ከፓሪስ ሳን ጀርመ የሚያደርጉት ጨዋታ እንደዚሁ ይጠበቃልና የፍሬንች ሊግ በአውሮፓ ከሚታወቁ ትልልቅ ከሚባሉ አምስት ሊጎች መካከል ዛሬ ምሽት በሞናኮ እና ኖንት በሚያደርጉት ጨዋታ ይጀምራል። ማንቸስተር ሲቲ ጃግሪሊሽ ማስፈረሙን ይፋ አድርጓል። የፕሪሚየር ሊጉ ሻምፒዮን ክለብ ለዚህ እንግሊዛዊ ተጫዋች የ100 ሚሊዮን ፓውንድ ወጪ ነው ላስቶን ቪላ የከፈለው። 10 ቁጥር ማሊያም በክለቡ እንደሚለብስና ለቀጣይ 6 ዓመታት በኤቲሃድ የሚያቆየውን ውል መፈረሙም እንደዚሁ ይፋ ተደርጓል። ምናልባት ደግሞ ማንቸስተር ሲቲ ያለው የማጥቃት አማራጭ ላይ ይበልጥ ጥራትን ነው እየጨመረ የሚገኘው። በክረምት የዝውውር መስኮት ሰርጆ አጉዌሮን በነጻ እንደለቀቀ ይታወቃል። በእርግጥ ሰርጆ አጉዌሮ በተለይ እየተጠናቀቀ ነው የውድድር ዘመን ለባርሴሎና ተገቢውን አይነት አገልግሎት አልሰጠም ነበር በተለይ በጉዳት ምክንያት እና ከዚህ በኋላ ፔፕ ጋርዲዮላ በተለያዩ አማራጮች አሁን ላይ ያሉትን የማጥቃት ባህሪ ያላቸውን ተጫዋቾች እንዴት አድርጎ ያፈራርቆ ይጠቀማል የሚለው ነገር ነው እየተነሳ የሚገኘው። ጃክ ግሪሊሽ በአስቶን ቪላ ቤት ሳለ ከግራ መስመር የሚነሳ ብዙ ጊዜ ከግራ መስመር የሚነሳ ግን ከሁለቱ መስመሮች ላይ በመነሳት ማጥቃት የማይቸገር አይነት ተጫዋች እንደሆነ ተመልክተናል። መሀል ለመሀልም ወይም ደግሞ ከዚህ ካጥቂዎች ጀርባ በሚጫወቱበትም ጊዜ ጥሩ የሚባል አይነት ክህሎት ያለው ተጫዋች ነው። ከዛ በተጨማሪ ግን አሰልጣኝ ፔፕ ጋርዲዮላ ይህንን ተጫዋች በአጥቂነትም ጭምር ሊሞክረው እንደሚችል ነው አንዳንድ ተንታኞች እየተናገሩ የሚገኙት እና ምናልባት ጃክ ግሪሊሽ ሀሪኬንን የሚፈልገው ማንቸስተር ሲቲ በልምምድ ወቅት ጃክ ግሪሊሽ ያንን ነገር የሚያሳየው ከሆነ
ምናልባት አሁን ላይ ሊዮኔል ሜሲም ደግሞ ከኮውል ነጻ መሆኑ ተረጋግጧልና ፊቱን ወደዛ ካላዞረ በስተቀር ጃግሪሊሽን በለምምድ ስፍራ ላይ አሰልጣኝ ፔፕ ጋርዲዮላ ወደ ያጥቂ አይነት ሚና ከሰጡት ይሞክረውና የሚሳካለት ከሆነ የሃሪኬንም ሆነ የሊዮኔል ሜሲን ዝውውር ሊተው የሚችልበት አጋጣሚ እንዳለ ነው እየተነገረ የሚገኘው። በርግጥ እንደ ሊዮኔል ሜሲ ያለ ተጫዋች እንደ ሊዮኔል ሜሲ ያለ ኳሊቲ እንደዚህ በቀላሉ መተው አይደለም፣ ግን ተጫዋቹ ከሚጠይቀው ከፍተኛ ደሞዝ አንጻርና ለዝውውር ይሄ ወይም ደግሞ ለፊርማ ከሚከፈለው ከፍተኛ ክፍያ አንጻር ማንቸስተር ሲቲ ያን ነገር ይደፍራል ተብሎ አይደለም የሚታሰበው። ምክንያቱም ለኦሬዲ ለግሪሊሽ 100 ሚሊዮን ፓውንድ ስለሚከፍል ማለት ነውና ምናልባት ጃግሪሊሽ በማንቸስተር ሲቲ ቤት በተለየ ሚና ልንመለከተው እንችላለን። የመጀመሪያ ደግሞ ጨዋታውንም በኮሚኒቲ ሺልድ መክፈቻ ማንቸስተር ሲቲ ከሌስተር ሲቲ ዌምብሌ ላይ በሚያደርጉት ጨዋታ ላይ ሊያደርግ እንደሚችል ነው እየተነገረ የሚገኘው። አርሰናል ዮአኪም ኮሪያን ከላዚዮ ለማስፈረም ጥያቄ አቀረበ፣ ውድቅ ተደርጎበታል። ምናልባትም ደግሞ የሌላ የተሻለ ጥያቄ ለማቅረብም እንደዚሁ እየተዘጋጀ ነው የሚገኘው። አሰልጣኝ ሚካኤል አርቴታ አሁን ባሉት አጥቂዎቹ ያን ያክል ደስተኛ እንዳልሆነ ነው እየተነገረ የሚገኘውና ሌላ ተጨማሪ አጥቂ ለቡድኑ ያስፈልጋል በሚል ስሜት ነው ይሄንን አጥቂ ዮአኪም ኮሪያን ከላዚዮ ለማስፈረም ጥረት ያደርገው። ኦሳዋ ደግሞ አርሰናል በዚህ ነው የዝውውር መስኮት እንዲያስፈርመው በከፍተኛ ጉጉት እየጠበቀ ስለመሆኑ ከፈረንሳይ የወጡ ያሉ ዘገባዎች ያመለክታሉ። ነገር ግን በዚህኛው የዝውውር መስኮት አርሰናል የሚያስፈርመው ከሆነ የተጫዋች ወደ አርሰናል በማምራቱ ጉዳይ ላይ ተስፋ በመቁረጥ ምናልባትም ደግሞ በቀጣይ በሚኖር የክረምትና የጥር የዝውውር መስኮቶች ላይ ሌሎች ክለቦችን ለማነጋገር እንደሚዘጋጅ እየወጡ ያሉ ዘገባዎች ያመለክታሉ። ቼልሲ፣ ኢንተር ሚላንና አታላንታ በዚህ ሉካኩ፣ ዱቫን ዛፓታ እና ታሚ አብርሃም ዝውውሮች ላይ ንግግር ለማድረግ ስለመዘጋጀታቸው ነው እየተነገረ የሚገኘው። ቼልሲ የማጥቃት ክፍሉ ማጠናከር ይፈልጋል። በቲሞ ቨርነር ተፎካካሪ እንደመሆን እንደማይችሉ ያመኑት አሰልጣኝ ቶማስ ቱሃል ሮሜሉ ሉካኩ ይምጣልኝ ሲሉ ለክለቡ ባለስልጣናት አሳውቀዋቸዋል። የክለቡ ባለስልጣናትም እስከ 120 ሚሊዮን ዩሮ ድረስ በመያዝ ከኢንተር ሚላን ባለስልጣናት ጋር ምናልባትም ዛሬ ካልሆነም ደግሞ በሳምንቱ መጨረሻ ቀናት ድርድር ይጀምራሉ ነው እየተባለ የሚገኘው። ኢንተር ሚላን ደግሞ ሮሜሉ ሉካኩን የሚያጣ ከሆነ ዱቫን ዛፓታን የሱ ምትክ በማድረግ ወደ ክለቡ ማምጣት ይፈልጋል። አታላንታ ደግሞ ዱቫን ዛፓታን የሚያጣ ከሆነ ቴሚ አብርሃምን ከቼልሲ መውሰድ ይፈልጋልና ለዚህም እስከ 40 ሚሊዮን ዩሮ ድረስ እንዳዘጋጀ ነው የሚነገረው። ምናልባትም ደግሞ ኢንተር ሚላን ዱቫን ዛፓታን ለማስፈረም እስከ 70 ሚሊዮን ዩሮ ድረስ ለአታላንታ መክፈል ይጠበቅበታልና ይህ ዝውውር የሚሳካ አይነት ከሆነ ምናልባት ቼልሲም ጥሩ የሚባል አይነት አጥቂ ነው የሚያገኘው። ምክንያቱም ሮሜሉ ሉካኩ በኢንተር ሚላን ቤት አምና ወይም በተጠናቀቀው ውድድር ዘመን ላይ ኢንተር ሚላን የሴሪያው ሻምፒዮን ሲሆን የነበረው አስተዋጽኦ ትልቅ ነው። ምናልባት ዱቫን ዛፓታ ደግሞ የሱን ቦታ በመተካት ጥሩ አገልግሎት ይሰጣል ተብሎ ነው የሚታሰበው። ወጣቶችን በማሳደግና አጥቂዎችን በማሻሻል በኩል የማይቸግሩት ጃምፔሮ ጋስፔሪኒ ለቴሚ አብርሃም ምናልባት የተለየ የሚባል የእግር ኳስ ትንሳኤ ሊሰጡትም እንደዚሁ እንደሚችል ነው እየተነገረ የሚገኘው።